ሰላም ጤና ይስጥልን ተመልካቾቼ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። አዲሶች እንኳን ደህና መጣችሁ። ለማታውቁኝ ዘቢብ እባላለሁ። ዛሬ ደግሞ ይሄንን በመሰለ ትኩል ወይ ደግሞ የበሰለ ክትፎ አሰራር ይዤላችሁ መጥቻለሁ። በእርግጠኝነት ተወዱታላችሁ። ካልሞከራችሁት ወደ ስራችን እንገባለን። ሙሉ ስራውን በጽሞና እንድትከታተሉኝ ጋበዝኩኝ። አመሰግናለሁ። ለስራዬ የሚያስፈልጉኝን ነገሮች አቅርቤያለሁ። እሱም የክትፎ ስጋ፣ ቀይ ስጋ እንዲሁም ደግሞ ኮሮሪማ፣ ድፍን ያልተፈጨ ኮሮሪማ ነው። ድፍኑ ከሌላችሁ የተፈጨውን ትንሽ ሩብ ማንኪያ በመጨመር መቀቀል ትችላላችሁ። እንዲሁም ደግሞ ካርዲመን ሄል የሻይ የምናፈላበት ቅመም እሱን በመጨመር አብራችሁ መቀቀል ትችላላችሁ። በጣም ቆንጆ ጣዕም ነው የሚሰጠን። ልክ ውሃው ከመፍላቱ በፊት ኮሮሪማውን ፍሬ ካደረኩኝ በኋላ ስጋውን ጨምሬ ከድኛው እንደዚህ ልክ መፍለቅለቅ ሲጀምር ከላይ የወጣውን አረፋውን በዚህ መልክ አነሳዋለሁ። ከዛ ከድነውና በጣም በዝቅተኛ እሳት ላይ አበስለዋለሁ። ቶሎ ይበስልልናል እንደዛ ሲሆን። መልካቾቼ አሁን ኦልሞስት ከአንድ ሰዓት በላይ ወስዶበታል ለመብሰል። በደንብ መብሰል ስላለበት ስጋው ያው እንዳያችሁት በጣም ነው የሚያቃጥለው እና ያው በእጅ ራሱ ቁርስ ይደረጋል። አጠፋለሁኝ ይሄ እሳቱን። ከዛ ከድኜ ለአንድ 10 ደቂቃ ትንሽ እስከሚበርድ ድረስ እጠብቀዋለሁ። አሁን ክትፎውን እናዘጋጃለን። እሱም እዚህ ጋር የቀቀልንበት ውሃ መረቁ አድርጌያለሁኝ። የሚጠቅመን ውሃው የከተፍነው ክትፎ ሞይስቸራይዝድ እንዲያደርግ ብዙ ቂቤ እንዳይወስድብን ይረዳናል። በዚህ መልክ ምናልባት ካልተጠቀማችሁት እንዲሁም ከትፌ ኖርማል ተጠቅሜዋለሁኝ። ቂቤ በጣም ነው የሚወስደው። ቂቤ የማትፈልጉ በብዛት የማትፈልጉ ሰዎች በዚህ መንገድ ብትጠቀሙት ትወዱታላችሁ። ከዛ በደንብ ድቅቅ አድርጌ ልክ እንደ ክትፎ እከትፈዋለሁ። እዚህ አጋጣሚ ለመጀመሪያ ጊዜ ነው ቻናል ላይ ተገኛችሁ እንኳን ደህና መጣችሁ። ለማታውቁኝ ዘቢብ እባላለሁ። ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት ጋብዛለሁ። እንዲሁም ላይክ በማድረግ ሌሎች ሰዎች ጋርም እንድደርስ ይረዳኛልና ላይክ ማድረጋችሁን አትርሱ። ከጎኔ ሆናችሁ ላልተለያችሁኝ ገንቢ አስተያየት እየሰጣችሁ እንዲሁም ቪዲዮን ሼር እያደረጋችሁ ለምታበረታቱኝ ምስጋናዬ እጅግ የላቀ ነው። አሁንም አብሮነታችሁ አይለየኝ። እግዚአብሔር ያክብርልኝ። ትኩስ ነው ስጋው፣ አልቀዘቀዘም። ግን በደንብ አድርጌ በዚህ መልኩ ከትፌዋለሁኝ። ከዛ የቀቀልኩበት ውሃ ውስጥ መልሼ እጨምረዋለሁ። ሁሉንም ከትፌ በዚህ መልክ ተመልሻለሁኝ። ውሃ ውስጥ መረቅ ውስጥ ከጨመርኩት በኋላ በዚህ መልክ እቀላቅለውና እስከምሰራበት ሰዓት ድረስ ይቀመጣል። ወዲያው መስራት የምትፈልጉም ከሆነ ወዲያው መስራት ይቻላል። አሁን የምሰራበት ሰዓት ነው። ምንድን ያደረኩት በማጥለያ አጠለልኩት፣ ግን ብዙ አልጠበቅኩትም። ወዲያውኑ ወደ መጥበሻው ገለበጥኩት እንዳይደርቅብን። ክትፎ የሚደርቅ ከሆነ እንደነገርኳችሁ ብዙ ቂቤ ይወስድብናል። እንደዛ እንዳይሆን ትንሽ ውሃ የራሱን ውሃ አድርጌ ይሄንን ዝቅተኛ እሳት ከፍቼ ጠበስ ጠበስ አደርገዋለሁ ለተወሰነ ደቂቃ። አንድ ማንኪያ ኮሮሪማ፣ አንድ ማንኪያ ከግማሽ ሚጥሚጣ እንዲሁም ጨው ግማሽ የሻይ ማንኪያ ያደረኩት። እንደ ፍላጎታችሁ እየቀመሳችሁ የምትፈልጉትን ያህል ስፓይሲውን ቅመሙን መጨመር ይቻላል። ከዛ ይሄንን በደንብ አድርጌ አቀላቅለዋለሁ። ከዛ ቂቤ እጨምራለሁ።
የምፈልገውን አልቂቤ ነው የምጨምረው 2 ማንኪያ ያልሞላ ቂቤ ጨምሬያለሁኝ ከዛ ይሄንን በደንብ አድርጌ አዋህደዋለሁ ተመልካቾቼ እንዳያችሁት አሁን በትንሹ መንተክተክ ጀምሯል በጣም ልስልስ ያለ የክትፎ አሰራር ነው በዚህ መልኩ ካልሞከራችሁት በእርግጠኝነት እንደምትወዱት አልጠራጠርም ምክንያቱም ብዙ ቂቤ አይወስድብንም የራሱ የቀቀልንበት መረቅ ስላለ በጣም ቆንጆ ነው የሚያደርግልን ትንሽ ቅመም ስላስፈለገው ጨው ኮሮሪማ እንዲሁም ሚጥሚጣ እጨምራለሁ ከዛ ይሄንን በደንብ አቀላቅለዋለሁ እንዲሁም ትንሽ ቂቤ ጨምራለሁ እንደነገርኳችሁ ቂቤ እንዲሁም ስፓይሲዎቹን እናንተ እንደ ፍላጎታችሁ በዛም አርጋችሁ አሳንሳችሁ መጠቀም ትችላላችሁ እንደምትፈልጉት ይሄውን ሬዲ ነው ገበታ ላይ እንገናኛለን ተመልካቾቼ ገበታ ላይ ተገናኝተናል ሲምፕል አድርጌ ነው የማቀርበው እኔ ወደ አዘጋጀሁት ጣባ እገለብጠዋለሁ በዚህ መልክ አቅርቤዋለሁ በጣም የሚያምር በጣም የሚጣፍጥ የትኩል አሰራር ነው በሰለ ክትፎ አሰራር ነው ካልሞከራችሁት ብትሞክሩት ተወዱታላችሁ ከወደዳችሁትም መታችሁ እንደተለመደው ኮሜንት መስጫ ቦክስ ላይ ብታሳውቁኝ እጅግ በጣም ደስ ይለኛል ጥያቄ እንድሰራላችሁ የምትፈልጉት ነገር ካለ ኮሜንት መስጫ ላይ ብታስቀምጡልኝ መልሴ ፈጣን ይሆናል እስከ መጨረሻው ጊዜያችሁን ሰጣችሁኝ ለተከታተላችሁኝ እጅግ በጣም አመሰግናለሁ ቪዲዮን ከወደዳችሁት ላይክ ማድረጋችሁን አትርሱ እንዲሁም ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ ደስ ይለኛል ለዛሬ እዚህ ጋር በቃው በያላችሁበት ዓለም ዳርቻ ሰላም ሁሉ ተመኘው መልካም ጊዜ